ከቆዳ ፋብሪካ የሚወገዱ ተረፈ ምርቶች ለረጅም ጊዜያት አካባቢን በመበከልና ተጨማሪ ወጪን በማስወጣት ለከፍተኛ ጉዳት ሲዳርጉ ቆይተዋል። ይህንን ለማስቀረትም በሞጆ ከተማ በቆዳ ማምረት ዘርፍ ተሰማርቶ የቆየው ጃያዚን ዛንግ ክረስት ኤንድ ፊኒሽድ ሌዘር ፕሮዳክትስ በሀገራችን የመጀመሪያ የሆነውን ተረፈ ምርትን ወደ ኮላ ጥሬ ዕቃነት ማምረት ስራ ጀምሯል። ይህ ፋብሪካ ስራ ከጀመረ 2 ወር ሆኖታል። ለውጭ ገበያ የሚቀርብ ጀላቲ የሚባል ምርት ነው በዋናነት እያመረተ ያለው። ካሁን በፊት የፋብሪካ ተረፈ ምርቶች ወደ አካባቢው በመልቀቅ ከባቢን ይበክሉ ነበር። አሁን ይህን ለማስቀረት እየሰራን ነው። ኩባንያው ከመደበኛው የቆዳ ምርት ስራ ጎን ለጎን ከቆዳ ምርት የሚወጡ ተረፈ ምርቶችንና ዝቅተኛ ደረጃ ያላቸውን የከብት ቆዳዎች በመጠቀም የኮላ ምርትን ለማምረት የሚያገለግል ጀላቲ በማምረት ለውጭ ገበያ እያቀረበ ይገኛል። ከቆዳ ተረፈ ምርት ጀላቲን ምርት በማምረት ኤክስፖርት እያደረገ ያለ ኢንቨስትመንት ነው። ይሄ ኢንቨስትመንት እንግዲህ እስካሁን ባለው ስራ ከጀመረ ወደ 2 ወር አካባቢ እየተጠጋው ነው። ከ400,000 የአሜሪካ ዶላር በላይ ኤክስፖርት አድርጓል። ምርቱ ወደ ውጭ ሲላክ በአመት እስከ 40 ሚሊዮን የአሜሪካን ዶላር የሚያስገኝ ሲሆን ለሌሎች ፋብሪካዎችም ተጨማሪ የገቢ ምንጭን የፈጠረ ነው ተብሏል። አሁን ላይ 5 የቆዳ ፋብሪካዎች ተረፈ ምርቶቻቸውን እያስረከቡን ነው። 200 ለሚሆኑ ዜጎች የስራ ዕድል ፈጥረናል። በአጭር ጊዜ ውስጥ ምርቱን ወደ ውጭ በመላክም የውጭ ምንዛሬን እያስገኘን ነው። ፋብሪካው የአካባቢ ብክለትን ከመቀነስና ተጨማሪ የስራ ዕድል ከመፍጠርን ባሻገር የተሻለ የአመራረት ዘዴን ተግባራዊ ከማድረግ አኳያ የጎላ ሚናም ይኖረዋል። የኢንዱስትሪ ሚኒስቴርም የፋብሪካውን ዘርፈ ብዙ ፋይዳ ከግምት ውስጥ በማስገባት አስፈላጊውን ትብብር እያደረገ እንዳለ ተገልጿል። ተረፈ ምርት ቆዳ ተጠቅሞ ወደ ጀላቲን በሚቀይርበት ሂደት የሚያስፈልጉ ከውጭ የሚመጡ ኬሚካል ግብአቶች አሉ። ድርጅቱ በራሱ የሚያመነጨው የውጭ ምንዛሬ የሚጠቀመው አለ። ከዛ በተጨማሪ በተለይ ከብሔራዊ ባንክ ጋር ትኩረት የሚሰጣቸው ኢንቨስትመንቶች ቅድሚያ እንዲሰጣቸው የጋራ መድረኮች አሉ። በጋራ መድረካችን ላይ ለኬሚካል ግብአት የሚያገኝበት መንገድ እያፈላለግን ያለን ቅድሚያ የሚያገኝ በዋናነት ግን ኢንዱስትሪው ወይም ኢንቨስትመንቱ ኤክስፖርት በማድረጉ በራሱ ያገኛቸውን ውጭ ምንዛሬ መጠቀም አቅሙ አንዱ እድል ነው ብሎ መውሰድ ይቻላል።